ሰላም ጤና ይስጥልን አድማጮቻችን ከአማራ ብዙን መገናኛ ድርጅት የማህበራዊ ድረገጽ ዋና ዋና ዜናዎችን ይዘን ቀርበናል ከዜናዎቹ ጋር ዳግማዊ የተሰራና ታዘብ አራጋው አብረን እንቆያለን የዘንድሮ የከፍተኛ ትምህርት መግቢያ በአራት የትምህርት አይነቶች ብቻ እንደሚወሰን የትምህርት ሚኒስቴር አስታውቋል የዘንድሮ የከፍተኛ ትምህርት መግቢያ በአራት ትምህርት ዓይነቶች ውጤት ብቻ እንደሚወሰን የትምህርት ሚኒስቴር ዛሬ ነሐሴ 292011 ዓ ም በሰጠው ጋዜጣዊ መግለጫ ገልጧል እነዚህ የትምህርት ዓይነቶች እንግሊዝኛ ሂሳብ አፕቲቲዩድ እና ፊዚክስ በተፈጥሮ ሳይንስ እንዲሁም ጂኦግራፊን ጨምሮ በማኅበራዊ ሳይንስ ነው የተወሰነው ይህም የሆነው በሌሎቹ የትምህርት ዓይነቶች የውጤት ግሽበት በመታየቱ ነው ተብሏል እንደ ኢቢሲ ዘገባ በቀጣይ ደግሞ የመግቢያ መቁረጫ ነጥብ ይወሰናል ተብሏል ምሁራን በጥናትና ምርምር የተደገፉ ሀሳቦችን በማቅረብ ማህበራዊ ፖለቲካዊና ኢኮኖሚያዊ ተጠቃሚነት ላይ መስራት እንዳለባቸው ለአማራ ብዙሀን መገናኛ ድርጅት አስተያየት የሰጡ የባህር ዳር ከተማ ነዋሪዎች ተናገሩ ሙሁራን በጥናትና ምርምር የተደገፉ የመፍትሄ ሀሳቦችን በማቅረብ ለሀገር ሁለንትና እድገት የሚያበረክቱት አስተዋጽኦ ከፍ ያለመሆኑ ይታመናል ይህ የሚሆነው ግን ተግባራዊ ውጤት ሲታይበት ነው አስተያየት ሰውጮቹ እንደተናገሩትም ሙራን መንግስትን በመሞገት ለህዝብ ኢኮኖሚያዊ ማህበራዊና ፖለቲካዊ ተጠቃሚነት ከመስራት አኳያ ውስንነት አለባቸው ብለዋል የባህር ዳር ከተማ ነዋሪው አቶ ሳሙኤል በላይ ሞራን ሀገራችን ያለችበትን ሁኔታ በመተንተን የተሻለ የመፍትሄ ሀሳብ ይዘው ከመቅረብ ይልቅ እንደ ማንኛውም ነዋሪ በየጓዳው ትዝብታቸውን ሲሰጡ ይደመጣል ብለዋል ከዚህ በፊት ሲወጡ የነበሩ ደንቦችና መመሪያዎች ላይ ምሁራን በክልልና በህዝብ ተወካዮች ምክር ቤት ቀርበው አስተያየት የመስጠት እድል ባይኖራቸውም አሁን በዩኒቨርሲቲዎች ፎረም እና በአማራ ምሁራን ጉባኤ በተደራጀ መልኩ ህዝቡን ሊጠቅሙ የሚችሉ ስራዎችን መስራት እንዳለባቸውን የጠቆሙት ሌላው አስተያየት ሰጪ አቶ ድልበድልረታ ረታ ምሁራን ለሀገር ግንባታ ሲነሱ ብዙ ፈተናዎች ሊገጥሟቸው ይችላሉ ግን ደግሞ ፈተናዎችን በማለት በእድገት ጎዳና ያሉት ሀገራትን ታሪክ ከማውራት ባለፈ ታሪክ ሰርተው ሊያሳዩን ይገባል ነው አሉት አቶ የሸዋስ መንገሻ ሀገር ወዳልተገባ ዝማሚያ ስትሄድ ምሁራን ቁጭ ብለው ከመመልከጥ ወጥተው በጥናትና ምርምር የተደገፉ ስራዎችን በማቅረብ ሀገርን ሊታደጉ ነው የተናገሩት በተለይ ምሁራን በማንነትና በድንበር ጉዳይ ላይ ልዩ ልዩ ጥናቶችን በማድረግ እውነታውን ለፖለቲካ መሪዎች ማሳየት እንዳለባቸውን የመከሩት ይህ ሲሆን ሚናቸውን ህዝብ በሚጠቅም መልኩ መወጣት እንደሚችሉ ነው አስተያየት ሰጫዎቹ ሀሳብ የሰጡት ምሁራን በተለያዩ የመወያያ መድረኮች ሀሳብ እንዲያካፍሉ ሲጋበዙ በቂና የሚያከራከር ሀሳብ ይዘው ሲቀርቡ ብዛ አይስተዋሉም ይህ ደግሞ መሻሻል አለበት ብሏል አስተያየት ሰጫዎቹ የሌሎች ሀገራትን ታሪክ ከመንገር ባለፈ ምሁራን ታሪክ ሰርተው ማሳየት እንደሚጠበቅባቸው አማራጭ ፖሊስና ስትራቴጂ በማቅረብ ና የተሳሳቱ አሰራሮችን በመሞገድ ትክክለኛውን አቅጣጫ ማሳየት እንደሚገባቸው ነዋሪዎቹ አስተያየት ሰጥተዋል ሪፖርተራችን አዳሙ ሽባባው እንደዘገበው በክልሉ ባለፉት ሶስት ዓመታት አራት መቶ ሺህ የሚጠጋ የንብ መንጋ መቀነሱ ተነገረ የንብ እርባታውን ማዘመን ባለመቻሉ በየአመቱ 1አ ሺህ የማር ምርት ማግኘት አልተቻለም የጸረ ተባይና ጸራረም ኬሚካል አጠቃቀም ለንቦች መንጋ መቀነስ ዋነኛ ምክንያት መሆኑን የአማራ ክልል እንስሳት ሀብት ልማት ማስፋፊያ ኤጀንሲ አስታውቋል የኤጀንሲው የንብ ርባታ ባለሙያ አቶ ሞሐመድ ጌታሁን ለአማራ ብዙሀ መገናኛ ድርጅት እንደተናገሩት በክልሉ ውስጥ በባህላዊ በዘመናዊና በሽግግር ቀፎ 15494 ህብረ ንቦች ወይንም የንብ መንጋ ይገኛሉ በክልሉ በ204 ዓ ም ከነበረው ህብረ ንብ 400 የሚሆነው እንደቀነሰ ባለሙያው ነግረውናል በ2010 ዓ ም በባህር ዳር ዩኒቨርሲቲ የተጠናውን መረጃ መሠረት አድርገው ባለሙያው እንደተናገሩት የፀራረምና የፀረ ኬሚካል ርጭት የቀሰም እጽዋት እጥረት የንብ ጠላት እየተባሉ የሚጠሩ ነፍሳትና እንሰሳት ድርቅና በሽታ ለኅብረ መቀነሱ ምክንያቶች ናቸው ዋነኛ ጉዳት አድራሽ ሆኖ የተለየው ግን የኬሚካል አጠቃቀም እንደሆነ ጥናቱ እንደሚያሳይ ነው ባለሙያው የገለጹት 54 በመቶ የሚሆነው ኅብረ ንብ ኬሚካሉ በሚረጭበት ቦታ 34 በመቶ የሚሆነው በቀፎ መግቢያና መውጫ 8 በመቶ የሚሆነው የንም መንጋ ደግሞ በቀፎው ውስጥ እንደሚሞት ጥናቱ አሳይቷል የጥናቱ አሙና በተወሰደባቸው አካባቢዎችም በኬሚካል ርጭት ምክንያት 14400 የንም መንጋ ጉዳት ደርሶበታል ጉዳቱ በገንዘብ ሲተመን 11 ሚሊዮን 520 ሺ ብር እንደሚሆን በጥናቱ ተገልጿል ጉዳቱን ለመቀነስ ንቦች ወደ ማደሪያቸው ከተመለሱ በኋላ ወደ ማታ አካባቢ ርጭት ማካሄድ በምክር ሐሳብ ቀርቧል ከፍተኛ መርዛማነት ያላቸው ኬሚካሎች እንዳይረጩ ማድረግ እንደሚገባም ባለሙያው አሳስበዋል የኬሚካል ርጭት በሚካሄድበት አካባቢ የሚገኘው ንብ ተግባሩ እስከሚከናወን ድረስ ተረጭቶ ወደ ሌላ አካባቢ ማዛወር ሌላኛው መፍትሄ ነው ንቦች በሚገኙበት እስከ 3 ኪሎ ሜትር የኬሚካል ርጭት እንዳይካሄድ በማድረግና የተቀናጀ የተባይ መከላከያ ዘዴ መጠቀም ጉዳቱን መቀነስ እንደሚቻል ነው ምክረ ሐሳብ የቀረበው በክልሉ ከሚገኙ 1 ሚሊዮን 1 የንብ መንጋ ውስጥ በዘመናዊ ቀፎ ውስጥ የሚገኘው 32273 ብቻ ነው 967 በመቶ የሚሆነው ህብረንብ ደግሞ በባህላዊ ቀፎ ውስጥ ይገኛል ይህ የሚያሳየው በዘመናዊ መንገድ የሚከናወነው የንብር በዓታ ሥራ ዝቅተኛ ደረጃ ላይ መሆኑን ነው በአንድ ዘመናዊ ቀፎ ውስጥ በአማካኝ ከ25 እስ 40 ኪሎ ግራም ከሽግግር ቀፎ ከ15 እስከ20 ኪሎ ግራም የማር ምርት ይገኛል ከባህላዊ ቀፎ ደግሞ እስከ 10 ኪሎ ግራም ምርት ይገኛል በአንድ ቀፎ ውስጥ በአማካኝ ከ20 እስከ 60 ንቦች ይኖራሉ በአማራ ክልል በአመት እስከ 250 ቶን ማር እንደሚገኝ ከክልሉን ሳት ሀብት ልማት ማስፋፊያ ኤጀንሲ የተገኘ መረጃ አመላክታል በንብርባታ ላይ የሚታዩ ችግሮች ቢፈቱና በባህላዊ ቀፎ ማምረትን ወደ ዘመናዊ እና የሽግግር ቀፎ መተካት ቢቻል በክልሉ በአመት እስከ 40 ቶን የማር ምርት የማግኘት አቅም እንዳለው ነው ኤጀንሲው ያስታወቀው ይህም ማለት የንብርባታውን ማዘመን ባለመቻሉ በየአመቱ 150 ቶን የማር ምርት ማግኘት እንዳልተቻለ ነው መረጃው የሚያሳየው እንጦጦ ፌሎሺፕ ከኢኖቬሽንና ቴክኖሎጂ ሚኒስተር ጋር በመተባበር በሶፍትዌር ና በስራ ፈጥራ ያሰለጠናቸውን ሴቶች አስመረቀ ተመራቂዎቹ ለሶስት ወራት በሶፍትዌር ድረገጽ ማበልፀግና በስራ ፈጥራ የሰለጠኑ ሲሆን ወደ ስራ የሚያስገባቸውን ፕሮጀክትን በመረቃቸው ላይ አስተዋውቀዋል ባሉበት አካባቢ ኢንተርኔትን ብቻ በመጠቀም የአውቶቡስ ትኬት መቁረጫ የታካሚዎች መረጃ መያዣ የጥናት ወረቀቶች መገኛ እና አስጠኝ ማገናኛ በተመራቂዎች የበለጸጉ ናቸው ሴቶች በቴክኖሎጂ ዘርፍ ያላቸውን ተሳትፎ ለማሳደግ መንግስት ድጋፍ ማድረጉን አጠናክሮ ይቀጥላል ያሉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ከዚህ በፊት በብሎክቼን ቴክኖሎጂ የሰለጠኑ ሴቶች ከፍተኛ ተከፋይ መሆናቸውን ጠቁመዋል ለጥናትና ምርምር ከሚመደበው በጀት እስከ 25 በመቶ የሚሆነውን ለሴቶች ተመራማሪዎች እንዲሁን ለማድረግ እንደሚሰራም ተናግረዋል የካናዳ አምባሳደር አንቶኒ ቼቨረር በበኩላቸው የተመራቂዎች ፕሮጀክት ወደ ስራ እንዲገባ አስፈላጊውን ድጋፍ ለማድረግ ካናዳ ዝግጁ መሆኗን ተናግረዋል የእንጦጦ ፌሎሺፕ መስራችና ስራ አስኪያጅ ወጣት ወንጌላዊ ተካ ሴቶች በቴክኖሎጂ ዘርፍ ውጤታማ መሆን እንደሚችሉ ተመራቂዎቹ የሰሯቸው ስራዎች ማሳያ ናቸው ብላለች ተመራቂዎቹ ከተለያዩ የሀገሪቱ አካባቢዎች የተውጣጡ መሆናቸውን ከኢኖቬሽንና ቴክኖሎጂ ሚኒስተር ያገኘነው መረጃ ያመላክታል የኢትዮጵያ ፕሬስ ድርጅት እንደዘገበው በህገ ወጥ መንገድ ሲዘዋወር የነበረ የጦር መሳሪያ በቁጥጥር ስሩ አለ ትላንት ምሽት ሶስት ሰዓት አካባቢ በህገ ወጥ መንገድ ሲዘዋወሩ የነበሩ 26 ሽጉጦች ቦምባስ የመቆጣጠሪያ ጣቢያ ላይ በጉምሩክ ፈታሾችና በፌዴራል ፖሊስ አማካኝነት በቁጥጥር ስር ውለዋል በወቅቱ ከሽጉጦች ጋር ሁለት የሽጉጥ ሰደፍና 11 ካርታ የተያዘ ሲሆን ህገወጥ መሳሪያው በተሽከርካሪ ሲዘዋወር በቁጥጥር ስር ውሏል ህገወጥ መሳሪያውን የጫነው ተሽከርካሪ ወደ ሐረር መስመር እየተጓዘ እንደነበር ለማወቅ ተችሏል ኮንትሮባንድ ዘርፈ ብዙ ጉዳቶችን የሚያስከትል ሲሆን ከዚህ ውስጥ ህገወጥ የጦር መሳሪያ ዝውውር የህዝብን ሰላምና ደህንነት አደጋ ላይ ይጥላል የኢትዮጵያ ፕረስ ድርጅት የገቢዎች ሚኒስቴርን ዋቢ አድርጎ እንደዘገበው የጥቂት ህገወጦች ፍላጎት በሚያሟላው የኮንትሮባንድና ህገወጥ ንግድ ምክንያት የሀገር ሰላም እንዳይደፈርስ የሰላም ባለቤት የሆነውን ህዝብ በንቃት እንዲጠብቅ የገቢዎች ሚኒስቴርና የጉምሩክ ኮሚሽን በጋራ ጥሪ አስተላልፈዋል በጌዲዮ ጉጂ አማሮና ቡርጃ አካባቢዎች የነበሩ የጸጥታ ችግሮች ተቀርፈው ወደ ቀደመ ሰላማቸው መመለሳቸውን በማስመልከት የችግኝ ተካላ ተካሄደ ይህን የችግኝ ተከላ መርሃ ግብር በሰላም ሚኒስትር በአደጋ ስጋ ስራ አመራር ኮሚሽን የተዘጋጀ ሲሆን ተከላው በጌዲዮ ና በምዕራብ ጉጂ አዋሳኝ አካባቢ ተካሂዷል የጌዲዮ ጉጂ አማሮና ቡርጅ ብሔረሰቦች አባ ገዳዎች የሀገር ሽማግሌዎች የሃይማኖት አባቶች በተገኙበት ነው የችግኝ ተከላ መርሃ ግብር የተካሄደው አባቶች ከመረቁና የአብሮነት መልእክት ካስተላለፉ በኋላ አራቱ ብሔረሰቦች የቀደመ ተሳስቦና ተፋቅሮ የመኖር ባህል ይቀጥል ዘንድ ችግኝ ተክለዋል በመርሃ ግብሩ ላይ የጌዲዮ ተፈናቃዮች በምዕራብ ጉጂ ዞን በሚገኘው ቀርጫ ወረዳ ና በሌሎች አካባቢዎች ሙሉ ለሙሉ መመለሳቸውን የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመነ ዳሮታ ተናግረዋል የጌዲዮ ተፈናቃዮች በአሁኑ ወቅት በመህርሻ እንቅስቃሴ ውስጥ እንደሚገኙ የተገለጸ ሲሆን ኮሚሽኑ ምርት እስከሚደርስላቸው ድረስ የምግብና ሌሎች ድጋፍ እያደረገ እንደሚገኝ ተነግሯል በመላ ሀገሪቱ በጎርፍና በሌሎች ምክንያቶች ከቀሩት ጥቂት ተፈናቃዮች በስተቀር አብዛኞቹ ወደ ቀደመ ቀያቸው እንደተመለሱ ተገልጿል ፋና ብሮድካስት ኮርፖሬሽን እንደዘገበው በድሬ ደዋ ከተማ አስተዳደር የተከሰተውን የቺኩን ጉንያ ውረርሽን ለመከላከል ቫይረሱን የምታስተላልፈውን ትንኝ የመራባት ሂደት ለማጥፋት የቤት ለቤት የኬሚካል ርጭት እየተካሄደ እንደሚገኝ ተገለጸ ርጭቱ አሁን ላይ በአራት ቀበሌዎች እየተካሄደ እንደሚገኝ ነው የተገለጸው ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረገው የአስተዳደር ጤና ቢሮ ኃላፊ ዶክተር ፋኡድ ከድር እንደገለጹት ርጭቱ ሰባ ሁለት ባለሙያዎችን በማሰማራት እየተካሄደ ነው ይህም በሽታውን የምታስተላልፈው ኤደስ የተሰኘችውን ትንኝ የምትጥላቸውን እጮች ከመነሻው ለማጥፋት ያስችላል በተለይም ከዝናብ ውሃ ከጣራ ላይ በአሸንዳ የሚጠራቀመው ውሃ የትንኟ እጭ ሊኖራቸው ስለሚችል ጥንቃቄ ሊደረግ እንደሚገባ ነው የተገለጸው ወረርሽኙ ከተከሰተ ጊዜ ጀምሮ 25000 ዜጎች በወረርሽኙ መጣቃታቸውን የተገለጸ ሲሆን ትንኛ ከዚህም ቀደም በከተማዋ የምትገኝ በመሆኗ ለስርጭቱ ከፍ ማለቱ ምክንያት እንደሆነ ገልጸዋል የጤና ሚኒስቴር ወረርሽኙን ለመቆጣጠር ከገንዘብና ቁሳቁስ ድጋፍ በተጨማሪ 12 የጤና ባለሙያዎችን በመልአክ ከቢሮው ጋር እየሰራ እንደሚገኝ ተጠቁሟል እንዲሁም ሚኒስትሩ ዶክተር አሚር አማን ከባለሙያዎች ጋር በመሆን በነገ ሁለት በድሬዳዋ ጉብኝት በማድረግ ወረርሽኙን ለመቆጣጠር በሚሰራው ስራ ላይ ከአስተዳደሩ ጤና ቢሮ ጋር ምክክር ያደርጋል ተብሎ ይጠበቃል የጤና ሚኒስተር እንደዘገበው የኢፌድሪ የውጭ ጉዳይ ሚኒስትር በደቡብ አፍሪካ እየተፈጸመ ያለውን ዘር ተኮር ጥቃት አወገዘ ኢትዮጵያውያንን ጨምሮ በደቡብ አፍሪካ በሚኖሩ የሌሎች አፍሪካ ሀገራት ዜጎች ላይ ኢላማ ባደረገ መልኩ እየተፈጸመ ያለውን ጥቃትና የንብረት ዝርፊያ የኢፌድሪ ውጭ ጉዳይ ሚኒስትር በጽኑ አውግዟል ሚኒስትር መስሪያ ቤቱ ዛሬ ባወጣው መግለጫ የደቡብ አፍሪካ ፕሬዚዳንት ሲርል ራማፎዛ ድርጊቱን በማውገዝ በጉዳዩ ላይ የተሳተፉ አካላትን በቁጥጥር ስር በማዋል ለህግ እንደሚያቀርቡ የገቡት ቃል የሚያበረታታ መሆኑን አስታውቋል በየደረጃው የሚገኘው የደቡብ አፍሪካ ባለስልጣናት ጠንካራ ክትትል በማድረግ በድርጊቱ የተሳተፉ አካላትን በቁጥጥር ስር እንዲያውሉና ለህግ እንዲያቀርቡ እንዲሁም በደቡብ አፍሪካ የሚኖሩ ዜጎችን ደህንነት እንዲጠብቅ አስፈላጊውን ሁሉ እንደሚያደርጉ ሚኒስትር መስሪያ ቤቱ ጥሪውን አቅርቧል በደቡብ አፍሪካ የሚገኘው የኢፌድሪ ኢምባሲ ከሚመለከታቸው የአገሪቱ ባለሥልጣናትና ከኢትዮጵያ ኮሚኒቲ ጋር ሁኔታውን ለማረጋጋት በቅርበትና በትብብር እየሰራ መሆኑን በደቡብ አፍሪካ የሚገኙ ኢትዮጵያውያን የዜጎችን ደህንነት ለማስጠበቅ የሚያደርገውን ክትትል አጠናክሮ እንደሚቀጥልም የውጭ ጉዳይ ሚኒስቴር በመግለጫው አስታውቋል የውጭ ጉዳይ ሚኒስቴር እንደዘገበው አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን የደቡብ አፍሪካ ፕሬዚዳንት ሴራ ራማፎሳ በውጭ ሀገራት ዜጎች ላይ እየተፈጸመ ያለውን ዘር ተኮር ጥቃትና ዘረፋው አገዙ ለወትሮም ቢሆን በውጭ ሀገራት ዜጎች ላይ ጥቃት መፈጸም እንግዲህ ያልሆነባት ደቡብ አፍሪካ ከሰሞኑ ደግሞ ሁኔታዎች አሳሳቢ ደረጃ ላይ መድረሳቸውን የሚያረጋግጡ ድርጊቶች እየተስተናገዱባት ነው ከሌሎች ሀገራት ወደ ሀገሪቱ ገብተው በስራ ላይ የሚገኙ ሰዎች ላይ ዘር ተኮር ጥቃት ግድያና ዘረፋው እየተስፋፋ መምጣቱም የአደባባይ ሀቅ ሆኗል ይህን ተከትሎም በደቡብ አፍሪካ የኢትዮጵያ ኤምባሲ ኢትዮጵያውያኑ በጋራ ሆነው ራሳቸውን ከጥቃት እንዲከላከሉ ኤምባሲው ደግሞ ሁኔታዎች እንዲስተካከሉ ጥረት እንደሚያደርግ ከትናንት በፊት አስታውቆ ነበር የጥንቃቄ መልእክቱን ሌሎች የአፍሪካ ሀገራት መሪዎችም ለዜጎቻቸው አስተላልፈዋል የአፍሪካ ህብረትም ድርጊቱን በጽኑት እንደሚያወግዘው ትናንት ባወጣው መገለጫ አስታውቋል ባለፈው ሰኞና ማክሰኞ ደግሞ ከሌሎች አፍሪካ ሀገራት ሄደው በደቡብ አፍሪካ የሚኖሩ ዜጎች ድርጊቱን በሰላማዊ ሰልፍ አውግዘውታል እንደ አንድ ሀገር ህዝብ ተሰባስበን ራሳችንን ከጥቃት መከላከል አለብን በማለት ድምፃቸውን በአደባባይ አስተጋብተዋል አሁን በደቡብ አፍሪካ የተለያዩ አካባቢዎች በሌሎች የአፍሪካ ዜጎች ላይ ዘር ጠኮር ጥቃት ጠንከር ብሏል ሱቆችና ሌሎች ውድ ንብረቶች ጌጣጌጦች የዘራፊዎች ሲሳይ ስለመሆናቸው እየተዘገበ ነው ድርጊቱ ደግሞ በተለይ በጆሃንስበርግ ከተማ የከፋ እንደሆነ ነው የተገለጸው ይህን ተከትሎም የሀገሪቱ ፕሬዚዳንት ሲር ራማፎዛ የጸጥታ አካላት ድርጊቱን በቶሎ እንዲያስቆሙ ትእዛዝ አስተላልፈዋል የተስፋፋ የመጣውን ዘር ተቆር ጥቃትና ዘረፋም ኮንነዋል የሌሎች የአፍሪካ ሀገራት ዜጎችን ለይቶ ለማጥቃት ምንም ምክንያት የለም ያሉት ፕሬዚዳንት ራማፎዛ በደቡብ አፍሪካ መሆን የሌለበት ጥፋት ተፈጽመዋል ከዚህ በላይ ልንታገሰውም አይገባም ይህ ከህግ የበላይነት ፈጽሞ የተቃረ ነው ብለዋል ፕሬዚዳንቱ በትዊተር ገጻቸው ባስተላለፉት መልእክት ድርጊቱ በአስቸኳይ እንዲቆም ነው የጸጥታ አካላትን ያዘዙት በድርጊቱ የተሳተፉ አካላትን በቁጥጥር ስር መዋል እንደተጀመረም በዘገባው ተጠቅሷል ቢቢሲ እንደዘገበው ኮንጎ ለደን ልማት የሚውል የ97 ሚሊዮን የአሜሪካ ዶላር ድጋፍ አገኘች ዲሞክራቲክ ሪፐብሊክ ኮንጎ የደን ሀብተዋል ለመጠበቅና ለማልማት እንቅስቃሴ ጀምራለች የሀገሪቱ ፕሬዚዳንት ደኒስ ሳሱ ንጌሶ ለሀገሪቱ የደን ልማትና የአየር ንብረት ለውጥ መቋቋሚያ ስራዎች የሚውል የ97 ሚሊዮን የአሜሪካ ዶላር ድጋፍ ከመካከለኛው አፍሪካ የደን ኢኒሽቲቭ ለመቀበል ስምምነት ላይ ደርሰዋል ድጋፉን የአውሮፓ ህብረት ፈረንሳይ ጀርመን ኒዘርላንድ ኖርዌይ ደቡብ ኮሪያና እንግሊዝ በትብብር የሚለግሱት ነው ተብሏል ባለፈው ሳምንት በፈረንሳይ የተሰበሰቡት የቡድን ሰባት አባል ሀገራት ከሳራ በታች ያሉ የአፍሪካ ሀገራት የሚያደርጓቸውን የአየር ንብረት ለውጥ መቋቋሚያ ስራዎች ለመደገፍ መምከራቸው የፈረንሳይ ፕሬዚዳንትና የወቅቱ የቡድን ሰባት አባል ሀገራት መሪ ኢማኑኤል ማክሮን መናገራቸው ይታወሳል ሲጂቲኤን እንደዘገበው ከአማራ ብዙሀን መገናኛ ድርጅት የዕለቱ ዋና ዋና ዜናዎች የስካሁኖቹ ነበሩ ዳግማው የተሰራና ታዘባራ አገባብረናችሁ ነበርን ጠና